የተወደዳችሁ በተለያዩ የዓለማችን ክፍል ሆናችሁ ይህንን ፕሮግራም የምትከታተሉ ወንድሞችና እህቶች በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ በየነነኝ ከድምንተን ከናዳ ዛሬ ኢየሱስ ማን ነው በምርዕስ መልእክት ይዣላችሁ ቀርብ ያለው ለተወሰኑ ቀናት ይህንን በዚህ ዙሪያ ኢየሱስ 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 እንላለ ይህ ኢየሱስ ማን ነው የሚለው ጥያቄ በኢየሱስ ዘመን የነበሩት ሰዎች ሁሉ ያስጨነቃቸው ጥያቄ ነበር ተአምራቱን ሲያዩ ንግግሩን ሲያዩ ሁልጊዜ ይህ ኢየሱስ ማን ነው ማን ኢየሱስ እያሉ ይደነቁ ነበረ አንዳንዶቹ ከአግራሞት የትነሳ በጣም ተገድመው በተአምራቶቹ ሌሎቹ ደግሞ ምን ስልጣን አለው ይህንን ሁሉ የሚያደርግበት እያሉ ስልጣኑን እየተገዳደሩም ይሁን ተደንቀውም ግን ኢየሱስ ማን ነው ያሉ ሰዎች ብዙ ነበሩ ከውጭ ስታይ ከሌሎች ሰዎች የተለየ ነገር አይታይበትም ተራሰው ነው ወይም ከመምህራን አንዱ ነው እንዳይሉም ከአንድ በቱ የሚወጣው ቃል ተአምራቶቹ አስደማሚ ናቸው በኢየሩሳሌም ውስጥ የሚገኙ በጣም ታዋቂ ሰዎች የፖለቲካ ይሁን የሃይማኖት ልህቃን ምንም መደበኛ ትምህርት ቤት ገብቶ ያልተማረ በትንሽ መንደር በቤተልሔም የሚኖር አናጢ ሲያስተምር ለመስማት ይጎርፉ ነበራ ሲያስተምር የሰሙ ሁሉ ለመሆኑ ይህ ማን ነው በማለት ይደነቁ ነበር ከሙሴ ከነቢያት እንዲሁም ከመዝሙረ ዳዊት እየጠቀሰ ሲያስተምር የሚያስምርበት ቤት መግቢያው ጭምር በሰዎች ጥቅ ብሎ ይሞላ ነበር አንድ ጊዜ ጌታ ኢየሱስ በአንድ ግለሰብ ቤት ውስጥ ያስምር ነበረ ኢየሱስ እንግዲህ በአይሁዳዊ ስሙ የዋ በሽተኞችን የመፈወስ ኃይል እንዳለው የሰሙ ሰዎች ሽባ የሆነውን ጓደኛቸውን ተሸክመው ወደዚያ ኢየሱስ ወደሚያስተምርበት ቤት ይዘው ይመጣል በሩ ላይ ሲደርሱ ቤቱም ውጭ ላይ በሩም ጥም ብሎ ሞልቷል በሰዎች መግቢያ መውጫው ሁሉ ሙሉ ነበረ የሽባው ወዳጆች ይህን እድል እንዲያመልጠው አልፈለጉም ስለዚህ የቤቱን ጣራ ቀደው በሽተኛውን በገመድ ወደ ታች በማውረድ በኢየሱስ ፊት አወረዱት በሽተኛው ተነሳና አልጋህን ተሸክመ ሂድ የሚሉ ቃላትን ከኢየሱስ አፍ ይጠብቅ ነበር ጌታ ኢየሱስ እምነታቸውን አይቶ ይላል መጽሐፍ ቅዱስ አንተ ሰው ኃጢአትህ ተሰረየችልህ አለው ሉቃስ ወንጌል መራፍ አምስት ቁጥር አያል አንተ ሰው ኃጢአትህ ተሰረየችልህ አለው በዚያ ስፍራ ቴዎሎጂያን ስንብሩ በኢየሱስ አባባል አልተደሰቱም ምን አሉ ቁጥር 21 ላይ 1 21 ሉቃት ወንጌል ጻፊዎችና ፈሪሳውያን ይህ የሚሳደብ ማን ነው ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተስረይ ማን ይችላል ብለው ያስቡ ጀመር ኃጢአት የተሰረየልህ ያለው እግዚአብሔር ከሆነ ችግር የለም ኃጢአትን የማስተስረይ ኃጢአትን ይቅር የማለት ስልጣን አለው ኃጢአቲ ተሰረየችልህ ያለው ደግሞ አንድ ተራሰው ከሆነ ስተት ነው አንድ ሰው አንድ ተራሰው በስተት እግሩን የረገጠውን ሰው ወይም ሳውቅ የገፋውን ሰው ይቅርል ይችላል ከኪሱ ገንዘብ የሰረቀበትንም ሰው ይቅርልል ይችላል ነገር ግን ኃጢአቴ ተሰርዮልሃል ማለት የሚችል ስልጣን ያለው እግዚአብሔር ብቻ መሆን አለበት ጌታ ኢየሱስ ያደረገውን ማድረግ የሚችል እግዚአብሔር ነው ታዲያ ለምንድን ነው ጌታ ኢየሱስ እንደዛ ያደረገው እግዚአብሔር ስለሆነ ነ የተጣሰው የእግዚአብሔር ህግ ነው ህጉ የተጣሰበት እግዚአብሔር ብቻ ነው ህጉን የተላለፈውን አጢአተኛ ይቅር ማለት የሚችል ጌታ ኢየሱስ እግዚአብሔር ነው ሌላ ጊዜ ኢየሱስ ያንን ከዚህ በፊት ፈሪሳውያንና ጸሐፊዎችን ያስቆጣቸውን ቃል ስደግሞ እንመለከታል ጌታ ኢየሱስ ሲሞን በሚባል ፈሪሳዊ ቤት ለማዕድ ተጋብዞ ነበረ ቤቱ በሃይማኖት መሪዎች ተሞልቷል አሁንም ጌታ ኢየሱስ በወንበር ላይ ተቀምጦ ምግቡን ስጠብቅ አንድ ሴት መጣች ይቺ ሴት የተጋበዘች አይመስለኝም ምክንያቱም ሴትያ በከተማው የታወቀች አጢአተኛ ነበረች በእጇ ዋጋ ውድ የሆነ የከበረ ሽቱ ይዛለች በስተኋላው በእግሩ አጠገብ ቆማ እያለቀሰች በንባዋ እግሩን ታርት ጀመር በጠጉሯም ታብሰው አለች እግሩን እንዲያውም ትስመው ጀመር ሽቶ ትቀባው ነበረች ከመቀባት አልፋ ብልቃጡን ሰብራ ሽቶ ሙሉ በሙሉ በላዩ ላይ አፈሰሰች ጌታ ኢየሱስ የታወቀች ኃጢአተኛ ስትቀርበው አልተሸማቀቀም አጠገቡ ስትቆም በንባ እግሩን ስታርሰው ሽቶን ስታፈሰው በፀጉራ እግሩን ስታብስ ምንም ምንም ተቃውሞ አላሰማም ስሎታዋን ተቀበለ ነገሩን ለማሳጠር ሰትያን እንዲህ አላት እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል ጥቅድ ግን የሚሰረይለት ጥቂት ይወዳል ከዛም በኋላ እሷንም ኃጢአትሽ ተሰርዮልሻል አላት ሉቃስ መራፍ 7 ቁጥር 47ና 48 ከዚያም በኋላ አሁንም የሃይማኖት መሪዎች ደስ አላላቸውም እንዲህ አለው ከእሱ ጋር ተቀምጠው የነበሩት በልባቸው ኃጢአትን እንኳን የሚያስስረኝ ይማነዋል ይህ ማን ነው አሁኔ ሁለተኛ ጊዜ ነው ተመልከቱ ማን ነው ኢየሱስ ጌታ ኢየሱስ የማስተማር የማስተማር የመፈወፍ እንዲሁም ኃጢአትን ይቅር የማለት አገልግሎቱን ቀጠለ ብዙ ተከታዮችን አፈራ ዝናው በአገሩ ሁሉ ተወራ አንድ ታላቅ መምህር ተነስቶ የብዙዎችን ቀልብ ስበዋል የሚል ዜና ወደ ንጉሱ ሄሮድስ ዙፋን ድረስ ደረሰ ሉቃስ ምራፍ ዘጠኝ ከቁጥር ሰባት እስከ ዘጠኝ ያለውን ስናነብ እንዲህ ይላል የአራተኛው ክፍል ግዢ ሄሮድስም የተደረገውን ነገር ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነሳ ሌሎችም ኤልያስ ተገለጠ ሌሎችም ከቀደሙት ነቢያት አንዱ ተነሷል ይሉ ስለነበረ አመነታ ሄሮድስም ዮሐንስስ ራሱን አስቆረጥኩት ይህ እንዲህ ያለ ነገር የሚሰማበት ማን ነው አለ ሊያየውም ይሻ ነበር አያችሁ የአራተኛው ክፍል ገዥ የተባለው ሄሮድስ ጭምር እንዲህ ያለ ነገር የሚሰማበት ይህ ማን ነው አለ ከጌታ ኢየሱስ ጋር አብረው ውለው አብረው አዝረው? በግሩትር ከእሱ ጋር ተጉዘው ተአምራቶቹን ሁሉ በአይናቸው ያዩ ደቀ መዛሙርት ጭምር ሙሉ በሙሉ አልተገነዘቡትም የገዛ ወንድሞቹ አብዷል ይሉት ነበር ምክንያቱም ከነሱ የተለየ ነበረ ደቀ መዛሙርቱ ጌታ ኢየሱስ የተለየ እንደሆነ ገብቷቸዋል አንዳንዶቹ መስህ መሆኑንም አምነዋል ነገር ግን የመስሁ ትክክለኛ ተልኮ ምን እንደሆነ አልተረዱ አልተረዱ አንድ ቀን ጌታ ኢየሱስ ቀኑም ሙሉ ሲያስተምሩ ብሎ ደክሞት ነበረ በዚያ ቀን ለወደፊት እድመ ልካቸውን ልረሱ የማይችሉትን ተአምር አሳያቸው በማርቆስ ወንጌል ምዕራፍ አራት ቁጥር 35 እስከ 41 ያለው ነባለን ማርቆስ ወንጌል ምዕራፍ አራት ከቁጥር 35 እስከ 41 በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው ህዝቡንም ትተው በታንኳ እንዲያው ወሰዱት ታንኳዎችም ከእሱ ጋር ነበሩ ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ እሱም በስተኋላው ትራስን ተርሶ ተኝቶ ነበር አንቅተው መምር ሆይ ስንተፋ አይገድህምን አሉት ነቅቶም ነፋሱን ገሰሰ ባህሩንም ዝንበል አለው ነፋሱም ታላቅ ፀጥታ ሆነ እንዲህ የምትፈሩ ስለምን ነው እንዴት ስምነት የላችሁም አላቸው እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህማን ነው ተባባሉ አሁን እንደገና ሌላ ይህማን ነው ፈሪሳውያኑና ጻፊዎቹ ሁለት ጊዜ ይህማን ነው ሄሮድስ ይህማን ነው አሁን ደግሞ የገዛ ደቀ መዛሙርቱ እጅግ ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህማን ነው እስኪ ሁላችንም አንድ ጊዜ በዚያ ስፍራ በአካል እንደነበር አድርገን እንገምት በባህር መካከል ኃይለኛ አውሎ ነፋስ ተነሳ በውስጡ የነበሩ ተሳፋሪዎች ባህሩን ይሁን በውሃ ላይ በታንኳ መሄድን ጥሩ አድርገው የሚያውቁ እዚያ አካባቢ ያደጉ ሰዎች ነበሩ አውሎ ነፋሱ ታንኳይቱን አናወጣት ውሃ ወደ ውስጥ መግባት ጀመረ ውሃ ወደ ታንኳ መግባት ከጀመረ በጣም አደገኛ አለቅልን አለቀልን በቃ በዚህን ጊዜ ነበረ ጌታ ኢየሱስን የቀሰቀሱት ተቀስቅሶ ምን አረገ ተቀስቅሶ ምን አደረገ ነፋሱን ተቆጣው ነፋስ መቆጣት ይቻላል ነፋሱን ተቆጣው አንዳንዴ ልጆቻችን ህፃናት መደረግ የሌለበትን ነገር ሲያደርጉ ድምፃችን ከፍ አድርገን ተው እንላለን አንተ ልጅ ተው እንላለን ዝንበል አሁን አሁን አቁም እንላለን ማዕበል ነፋስ ዝናብ በረዶ ሲሆን ግን አቅም የለንም እኛ ብቻ ለንም እነዚህ የሰለጠኑ አገሮችም የተፈጥሮ ጉዳይ ሲሆን ይሸሻሉ እንጂ ምንም የሚያደርጉት ነገር የለም አቅም የላቸውም ባህሩን የፈጠረ ጌታ እኛ ልጆቻችንን እንደምንገስስ ጸጥበል ከአሁን ጀምሮ አቁም አለው አውሎ ነፋሱም ሰማው ጌታ ስናገር አውሎ ነፋስም ጆሮ አለው ይሰማል አውሎ ነፋሱም ሰማው አሁንም እንደተለመደው ይህ ነፋስም ባህርም የሚታዘዝለት ማን ነው ተባባሉ ጌታ ኢየሱስ ሰዎችን ያስደነቀበትን ሌላ ጊዜ ደግሞ እንይስኪ በማርቆስ ወንጌል ምዕራፍ ስድስት ከቁጥር አንድ እስከ ሶስት ከዚያም ወጥቶ ወደ ገዛ አገሩ መጣ ደገ መዛሙርቱም ተከተሉት ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር ብዙዎች ሰምተው ተገረሙና እነዚህ ነገሮች ከወዴት አገኛቸው ለዚህ የተሰጠችው ጥበብ ምንድናት በእጁ የሚደረጉ እነዚህ እንዲህ ያሉ ተአምራት ምንድን ናቸው ይህ የጥራቢው የማርያም ልጅ ያዕቆብም የዮታም የይሁዳም የስምዖንም ወንድም አይደለምን አሉ ይሰናከሉበትም ነበር ይላል ይህን ጥበብ ከወዴት አገኘ ምንድን ነው በዚህ ሰው ላይ ያለው አሉ? ናዝሬት ትንሽ ከተማ ስለነበረች በከተማይቱ ጌታ ኢየሱስን የማያውቀው ሰው አልነበረም የማርያምና የዮሴፍ ልጅ የሸዋ በመባል ይታወቃል ጌታ ኢየሱስ አራት ወንድሞችና ቁጥራቸው ያልታወቀ እህቶች ነበሩት የሸዋ ወይም ኢየሱስ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበረ ሉቃስ ሁለት 5 ሁለት ልዩ የሆነ የቃል እውቀት ነበረው የሰሙትም ሁሉ በማስተዋሉና በመልሱ ተደነቁ ሉቃስ 247 የሰሙት ሁሉ በማስተዋሉና በመልሱ ተደነቁ ይላል እሱን ሰምቶ ያልተደነቀ የለም ማመንና አለማመን የተለየ ነው ሌላ ነገር ነው ግን ካፉ የሚወጣው ተግባሩ እየተለየ እንደሆነ ያስታውቃል በጣም የሚያሳዝነው ነገር ግን ይህ ሁሉ እየሆነ በአይናቸው እያዩ በታቸው እየተናገሩ መስህ የእግዚአር ልጅ መሆኑን አይቀበሉም ነበረ ጌታ ኢየሱስ ስለዚህ ነው ነቢይ በአገሩ አይከበርም ያለው በማርቆስ 6 አራት ላይ ወገኖች አንዳንድ ጊዜ መፍትሄ ያለው ሰው እንደ አጠገባችን እያለ በቦርሳ ተሸክሞ ከሩቅ አገር ተጉዞ እንዲመጣ እንፈልጋለን ያ ሰው ነው እንደው ቦርሳ ተሸክሞ ከሩቅ አገር የሚመጣ ሰው እሱ ነው መፍትሄ ያለው ይመስለናል አንዳንድ አጠገባችናል በዚያ ዘመን ይሁን በዛሬው ዘመን ብዙዎች ተአምራቶቹን አልተፈጸሙም ተረት ናቸው የሚሉ አሉ ያንም ነበሩ አሁንም አለ ሌሎች ደግሞ ተአምራቸው ተፈጽመዋል ግን ተአምራቶቹ የተደረጉት በክፉ ኃይል ነው በቢኤል ዘቡል ነው የሚሉ ነበሩ አንዳንዶቹ ደግሞ የተደረገላቸውን ተአምር እሰይ ብለው ይቀበላሉ ተአምር አድራጊውን ግን አይቀበሉም በረከቱን ከሰጩ የበለጠ ይወዱታል እንደዚህ አይነት ሰዎች ነበሩ አንዳንዶች ደግሞ አሉ እንደ ኒቆዲሞስ አይነቶቹ ኒቆዲሞስ በአገሩ ሁሉ የተከበረ ሰው ነበር በዚያ ዘመን ህዝቡን ከሚመሩ ሳኒሄድርን ተብለው ከሚጠሩ ሰባ ተላላቅ ሰዎች አንዱ ነበረ ኒቆድሞስ ታዋቂ ስለነበረ እሱ የሚያደርገውን ሁሉ ህዝቡ ይከታተላል ታዋቂ ሰዎች የግል ህይወት የላቸው ምክንያቱም በሰው እይታ ውስጥ ናቸው ውልጊዜ ጌታ ኢየሱስ ከሰላሳ የሚበልጡ ተላላቅ ተአምራት አድርጓል የውራይን ከፍቷል ሽባዎች በደስታ ፈንድቀዋል ለምጻሞች አድስ የህፃን የመሰለ ለስላሳ ቆዳ አግኝተው ደስ ብሏቸዋል ንቆድሞ ሴን ሁሉ እየሰማ ነበረ ይህ ማን ነው ብሎ ዝም አላለም ይህ ሁሉ እየሰማ ዝም ማለት አልቻለም ንቆድሞትን የሚያክል የአገር መሪ ወደ አናጢው ቤት ሄደ እኔ በበኩሌ ወገኖች ለ ድንቆድሞት ትልቅ አዝናቆት አለኝ አዋቂ ከሚባሉ ሰዎች አንዱ ሆኖ ልቡ የናዝሬቱን ወጣት መደበኛ ትምህርት ያልተማረውን ሰው ትምህርት ለመስማት የተከፈተ ነበረ ህጄ መስማት አለብኝ አለ ጴጥሮስ እንዳለው ኢየሱስ የእግዚአብሔር ልጅ ክርስቶስ ነው ወገኖች መስህ ነው በሌላ አነጋገር ክርስቶስ እግዚአብሔር ነው አስቀድሞ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ዮሐንስ ወንጌል አንድ አንድ ቁጥር ሶስት ላይ ሁሉ በሱ ሆነ ይላል ከሆነው አንድም እንኳን ያለሱ የሆነ የለም ይላል አስቀድሞ ቃል ነበረ መሬት ከመፈጠሯ በፊት ፕላኔቶች ኳከብት ሳይፈጠሩ በፊት ብርሃን ወይም ጨለማ ሳይፈጠር በፊት ቁስ ወይም ጊዜ ከመፈጠሩ በፊት መጀመሪያ በሌለው መጀመሪያ ላይ ቃል ነበረ ከዚህ ተነሳ ወይም በዚህን ጊዜ ተጀመረ ማለት አይቻልም ቃልም እግዚአብሔር ነበረ ከዚያ ከዚያ ቃል ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ በሌላ አነጋገር እግዚአብሔር ሰው ሆነ በኢየሱስ ዘመን የነበሩ ሰዎች ግራብ ገባቸው አይገርምም ሐዋርያው ጳውሎስ ጌታ ኢየሱስን እንዲህ ብሎ ይገልጸዋል 1 15 16 እርሱም የማይታይ አምላክ ምሳሌ ነው የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ሁሉ በእሱና ለሱ ተፈጥረዋል ወገኖች የጌታ ይባርካችሁ ዛሬ እዚህ ላይ ያቆማለሁኝ ይህን ትምህርት እንቀጥላለን እንግዲህ ጌታ ኢየሱስ ክርስቶስ እንዴት እንደተጸነፈ የትና እንዴት እንደተወለደ ቀጥሎ ባሉት ቀናት ውስጥ እናያለን ሁላችሁንም እንድትከታተሉ አደፋፍራችኋለሁ ይህ ትምህርት ደርሳችሁ ከሌሎች ጋር ደግሞ እንድትካፈሉ አደራላለሁኝ ጌታ ይባርካችሁ በሰላም ቆዩልኝ